በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ባለፈው ትምህርታችን የመጽሐፍ ቅዱስ ጥናት ትምህርታችን ስለ መጽሐፈ ሳሙኤል ሁለተኛ ተምረናል። ዛሬ ደግሞ ስለ መጽሐፈ ነገሥት አንደኛ ነው የምንማረው። አሁንም እንደተለመደው ይህንን የማስተምራችሁ ከመጽሐፍ ቅዱስ ጋር ይተዋወቁ ከሚለው ሙሉ የመጽሐፍ ቅዱስ ጥናት መጽሐፌ ነው። መጽሐፉን ለማግኘት ከዚህ ትምህርት መጨረሻ ያለውን መረጃ ተመልከቱ። ልዑል እግዚአብሔር ማስተዋሉን ያድለን። መጽሐፈ ነገሥት አንደኛ የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ። ጸሐፊው ማን እንደሆነ በቀጥታ አልተገለጸም። ስለዚህ ስሙ ያልታወቀ ሰው ጽፎታል። የታሪክ ጸሐፊዎች እንደሚሉት አንደኛና ሁለተኛ ነገሥት ነቢዩ ኤርምያስ እንደ ጻፋቸው አንድ የጥንት ትውፊት ይመሰክራል ይላሉ። ስለዚህ በመጽሐፉ ላይ የተገለጠ ነገር የለም ማን እንደጻፈው ማለት ነው። የታሪክ ጸሐፊዎች ግን ነቢዩ ኤርምያስ እንደጻፈው ማስረጃ ይጠቅሳሉ። ታሪኩ ከ970 እስከ 850 ዓመተ ዓለም ከክርስቶስ በፊት የነበሩ ድርጊቶችን ያጠቃለለ ስለሆነ በባቢሎናውያን በ586 ዓመተ ዓለም ኢየሩሳሌምን ከማረኩ በኋላ ባሉት ጊዜያት በአንዱ በእስራኤልና በይሁዳ ምድር ተጽፎ ይሆናል ተብሎ ይገመታል። የመጽሐፉ ፍሬ ሐሳብ ባጭሩ፣ የእስራኤል ሕዝብ አስተዳደር በደቡባዊና በሰሜናዊ መንግስታት ለሁለት ተከፈለ። ሰሜናዊው 10ን የእስራኤልን ነገዶች ያቀፈ ሲሆን የእስራኤል መንግስት ሲባል ደቡባዊው ሁለቱን ነገዶች ያቀፈው የይሁዳ መንግስት በመባል ይጠራል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ፣ አንደኛ ነገሥት የንጉሱ የዳዊት የጤና ሁኔታ አሳሳቢ የሆነ እንደመጣና ከቤርሳቤህ የወለደው ልጁ ሰሎሞን በእግሩ እንደሚተካ ይናገራል። ዳዊት ከሞተ በኋላ እግዚአብሔር ለሰሎሞን በራእይ ተገልጾ የሚፈልገውን ሁሉ እንዲጠይቀው ነገረው ይላል። ሶሎሞንም ጥበብን እንዲሰጠው እግዚአብሔርን ጠየቀ። እግዚአብሔርም በሶሎሞን ጥያቄ ስለተደሰተ ያልጠየቀውን ጨምሮ ሰጠው ይላል። እግዚአብሔር እንደገና ለሶሎሞን ተገልጾ የሚታዘዙትን እንደሚባርክ፣ የማይታዘዙትን ግን እንደሚረግም ቃልን ገባለት። ቆይቶ ግን ሶሎሞን ጥበቡን አቃሎ እግዚአብሔርን አስቀየመው። አብዛኛዎቹ ከአሕዛብ ወገን የሆኑ 700 ሴቶችን በማግባቱ በሴቶቹ ፍቅር እየተሳበ ልቡናውን ወደ አምልኮ ጣዖት አዘነበለ። በዚህም ምክንያት አምልኮ ጣዖት በእስራኤል ዘንድ ተስፋፋ። ሶሎሞን በሞተ ጊዜ ልጁ ሮብዓም ብስለት በጎደለው መንገድ እስራኤልን እርስ በርሳቸው ስላጣላቸው 10ሩ ነገድ በሰሜን በኩል የራሳቸውን መንግሥት መስርተው
በሶሎሞን መንግስት ታላቅ ስልጣን የነበረውን ኢዮርባአምን ሲያነግሱ ሁለቱ የይሁዳ ነገድ ግን የሶሎሞንን ስርወ መንግስት በመቀጠል የይሁዳ መንግስት ተባሉ። ኢዮርባአም መጥፎ የአምልኮ ጣዖትን በሰሜኑ የእስራኤል ነገድ መካከል አስፋፋ። ብዙ ሌሎች መጥፎ መሪዎችም ይህንን ተከተሉ። በጣም ደካማ አመራር የነበራቸው መሪዎች በይሁዳ ነበሩ። እንዲሁም እግዚአብሔርን የተከተሉ እንደነ አሳና ኢዮሳፍጥ ያሉ ነገስታትም ነበሩ። አንደኛ ነገስት በዓል በተባለው ጣዖት ያመልኩና ያስመልኩ የነበሩትን እንደነ ንጉስ አክአብና ንግስት ኤልዛቤል ያሉትን አላውያን የእስራኤል ነገስታትን ይቃወም ስለነበረው ስለ ነቢዩ ኤልያስ በሰፊው ይተርካል። ኤልያስ በቀርሜሎስ ተራራ ከ450 ሐሰተኞች የበዓል ነቢያት ጋር በዓል የሚባለው የጣዖት ስም ነው የበዓል ነቢያት ጋር በመወዳደር አስደናቂ በሆነ መልኩ በእግዚአብሔር ኃይል አሸነፈና እንዲገደሉ አደረገ የሚል ነው የመጽሐፉ ትንታኔ። ምርጥ ጥቅሶች፣ ዳዊትም የሚሞትበት ቀን ቀረበ፣ ልጁንም ሶሎሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን። 2:1-2 ስለዚህ በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉውንም ይለይ ዘንድ ለባሪያህ አስተዋይ ልቡናን ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? 3:9 አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ። 18:37 ልዩና ያልተለመዱ በመጽሐፈ ነገሥት አንደኛና ሁለተኛ ነገሥት በመጀመሪያ አንድ መጽሐፍ እንደነበሩና በኋላ ለአያያዝ እንዲያመቹ ታስቦ ሁለት መጽሐፍት ሆነው እንዲታተሙ እንደተደረገ ምሁራን ይናገራሉ። የመጽሐፉ መልእክት፣ የንጉሱ የሶሎሞን ሕይወት ለሁላችንም በጣም ጠንካራ ማስጠንቀቂያን ይሰጠናል። ምክንያቱም በእግዚአብሔር ዘንድ የተመረጡና የተባረኩ የምንላቸው ታላላቅ ሰዎች እንኳ ከአምላክ በሚያፈገፍግ በታላቅ ስህተት ሊወድቁ ችለዋል። በመሆኑም የስህተት አባት የሆነውን ዲያብሎስን ለመቃወምና ወደኛ እንዳይቀርብ ለማድረግ የበለጠ ጥንቃቄን ልናደርግ ይገባናል የሚል መልእክት አለው። ልዑል እግዚአብሔር ማስተዋሉን ያድለን።